ተማሪዎች አሁን ደግሞ የምናየው ቅንፍ ውስጥ ያለን ይሄ variable እና constant ቅንፍ ውስጥ ያሉ ተርሞች ይኖራሉ ወይም ደግሞ የአንድ ተርም አካል ቅንፍ ውስጥ ሲኖሩ እንዴት የvariable ዋጋ እንደምናገኝ ነው ምን አሁን የምናየው ማለት ነው variable እዚህ ላይ x ናት x በleft hand side ወይም በግራ በኩል ወይም በright hand side እንደገናም ደግሞ በright hand side ወይም ደግሞ በቀኝ በኩልም ትገኛለች እና የxን ዋጋ ነው የምንፈልገው እና ያው ይሄ ቅንፍ ውስጥ ያለ ወይም bracket በእንግሊዘኛ ወይም parenthesis ይባላል ቅንፍ ማለት ነው ያው ቃላቱ ቢቀያየሩም ሐሳብ ቃላቶቹ ቢቀያየሩም ሐሳቡ ግን አንድ አይነት ነው ያው ቅንፍ ማለት ነው እና ይሄን ጥያቄ ለመመለስ ገና እንደዛ አይነት ነገር ስናይ ማለት ነው ይሄንን ቅንፍ ማስወገድ ነው ያለብን ይሄን ቅንፍ እንዴት ነው የምናስወግደው distributive property የሚባል ነገር አለ ከዚህ በፊት ተምራችሁታል ይሄን ቅንፍ ለማስወጣት ስንል ይሄንን አካል ማለት ነው ይሄንን term ወይም ደግሞ ይሄንን term አጠገቡ ባለው በሚያባዛው ቁጥር አባዝቶ ቅንፉን ማስወጣት ማለት ነው አሁን distributive በነገራችን ላይ ትንሽ ጊዜ ውስጄ ይሄንን ቃል ምን ማለት እንደሆነ ለማሳየት ያህል እንደ አከፋፋይ እንደማለት ነው አከፋፋይ አሁን ለምሳሌ አንዳንድ ሰዎች በጅምላ አንድ ነገር በጅምላ ይገዙና ከዛ አከፋፍለው ይሸጣሉ አይደለ ማለት ይሄን ማካፈል ማለት ሳይሆን ያለውን ነገር የአንድ ያለንን ነገር ለተለያዩ ሰዎች መስጠት እንደማለት ነው አይደለ አሁን አከፋፋይ ስንል እንደዚህ አይነት ስራ የሚያስከናውን ሰው ነው አከፋፋይ የሚባለው በዚሁ አይነት distributive property ማስተብ እንችላለን ማለት እቺኛውን ለምሳሌ እዚች ጋር አሁን ሲቀነስ 9x ሲቀነስ 6 ነው የሚለን እቺኛዋ አጠገብ ያለችው አባዥ የሆነች ቁጥር አለች ማለት አንድ ናት አይደለ ምክንያቱም አንድ እዚህ ጋር ቢኖር ምንም ለውጥ ስለማያመጣ ለዛ ነው ያልተጻፈው ስለዚህ ይሄ እቺ negative አንድ የምትለው መከፋፈል አለ አይደለ እንዳከፋፋይ እዚህ ውስጥ መግባት አለባት ወይም ደግሞ እዚህ ውስጥም አለ አይደለ መሰራጨት አለባት መሰራጨት እንደማለት ነው በቃ ይሄ ሐሳብ ስለዚህ እዚህ ጋር መሰራጨት አለብን ይሄንን 3 ደግሞ ይሄ አባጁ ነው ይሄም መሰራጨት አለበት እዚህ ውስጥ መሰራጨት አለበት ስለዚህ 3 ጊዜ 4x ሲደመር 6 ስንል ይሄ 3 እቺንም ያባዛል ማለት ነው ይሄ ማለት እኮ 3 ጊዜ ይሄ ማለት 3 ጊዜ ይሄ ማለት 4x ሲደመር 6 ሲደመር 4x ሲደመር 6 ሲደመር 4x ሲደመር 6 እንደማለት አይደል 3 ሲባዛ በሆነ ቁጥር ሁሌም እንደዛ ማለት ነው ግን አሁን ለሂሳባችን ለስሌታችን ግን እቺ 3 ይሄንንም አባዛት አለባት ይሄንንም አባዛት አለባት ስለዚህ መሰራጨት አለባት የሚለውን ሐሳብ ነው የምትገልጽልን ማለት ነው እና አሁን በዚሁ መሰረት ብናሰራጫት ይሄኛው እቺኛውን ኔጌቲቭ 1 ጊዜ 9x ስንት ይመጣል? ያው ኔጌቲቭ 1 ጊዜ 9x ኔጌቲቭ 9x ነው የሚመጣው አይደለ? ስለዚህ ሲቀነስ አይምትለዋን አስቀምጠን 9x እናደርጋለን ከዛ ኔጌቲቭ 1 ሲባዛ በኔጌቲቭ 6 እቺ መረሳት የለባትም እቺ ሲቀነስ የምትለዋ ቁጥር መረሳት የለባትም ሲቀነስ ማለት ያው እንደ ኔጌቲቭ አርገን እንወስደዋለን ስለዚህ ኔጌቲቭ 1 ሲባዛ በኔጌቲቭ 6 ፖዚቲቭ 6 አይደል እኩል ይሆናል ከዛ ደግሞ ወደዚህኛው እንግባ 3 ጊዜ 4x 12x ከዛ 3 ጊዜ 6 ያው ፖዚቲቭ ነው ይሄ 3 ጊዜ ፖዚቲቭ 6 ሲደመር 18 ወይም ፖዚቲቭ 18 እንደማለት ነው ማለት ነው ስለዚህ ከበፊቱ ትንሽ ይሄንን የተቃለለ ወይም ሲምፕሊፋይድ የሆነ ወይም ሲምፕሊፊኬሽን ላይ የደረሰ ኢኩዌሽን አግኝተናል ማለት ነው ወይም እኩልታም እንደማለት ነው አሁን እስቲ ትንሽ እናቃለል እንደገና እዚህ ጋር ኮንስታንቶች አሉ ኔጌቲቭ 9 እና ሲደመር 6 እነዚህ ላይክ ተርሞች ስለሆኑ አንድ ላይ ልናደርጋቸው እንችላለን
ስለዚህ ኔጌቲቭ 9x እንዳለች ሆና እዚህ ጋር እንዳለች ስለሆነች ኔጌቲቭ 9x ልበላት ከዛ ኔጌቲቭ 9 ሲደመር 6 ስንት ይሆናል ያው ከኔጌቲቭ 9 ላይ ተነስተን ወደ ቀኝ 6 ጊዜ ብንጓዝ 6 እርምጃ ብንጓዝ የምናገኘው ቁጥር እንደማለት ነው ስንት ይሆናል ኔጌቲቭ 3 አይደለ ኔጌቲቭ 3 ወይም ደግሞ 6 ሲቀነስ 9 እንደማለት ነው ከዛስ በright hand side ወይም በቀኝ በኩል ደግሞ 12x ሲደመር 18 ይለናል እነዚህ ግን ላይክ ተርሞች አይደሉም ስለዚህ ምንም በቀኝ በኩል የምናቃለለው ነገር ስለሌለ ያንኑ እንጻፈው ከዛስ ማድረግ እንችላለን ይሄ ማለት ምን ማለት ነው ይሄ xዎቹን አንድ ላይ እናደርጋቸው ብዙ ጊዜ ቫሪያብል ያለበት ወይም እዚህ ጋር በዚህ ጊዜ ቫሪያብሎቻችን ወይም ቫሪያብላችን x ነው እና xዎቹን ሰብስበን በግራ በኩል ብናደርጋቸው የተመቸ ይሆናል ማለት ነው እና ይሄንን ወደዚህ ለማምጣት ወይም ደግሞ ይሄንን 12 12x የሚለውን ከright hand side ወይም ከቀኝ በኩል ለማስወጣት ሲባል 12xን መቀነስ አለብን ማለት ነው ስለዚህ አሁን ይሄንን 12xን ከቀነሰን ይሄ 12x ሲቀነስ 12x 12x ሲቀነስ 12x ይሆንና ይሄ ወደ 0 ሲቀየርልን ይሄንን 12x የሚለውን ተርም አስወገድን ከቀኝ በኩል አስወገድን ማለት ነው ነገር ግን እዚህ ላይ ተፈጸመው ወይም right hand side ወይም ቀኝ በኩል ላይ ተፈጸመው ግራ በኩል ላይ መፈጸም ስላለበት ይሄንን ልብ ብለን ማየት አለብን ማለት ነው እሺ በዚህ ቀነስን እዚህ ጋር መቀነስ ይተበቀብናል ማለት ነው አይደለ 12x ሲቀነስ 12x ያው 0 ነው አልጽፈውም 0 ብዬ ስለዚህ በዚህ በኩል ይቀረን 18 ነው ማለት ነው ቀለም ልቀይር እንዴ ለምን በቀያል አደርገው 18 ይቀረኛል ከዛ እዚህ ጋር ደግሞ ኔጌቲቭ 9x ሲቀነስ 12x ይለኛል ይሄ ማለት ምን ማለት ነው ይሄ ማለት ያው ከኔጌቲቭ 9 ተነስቼ ወደ ግራ 12 እርምጃዎችን ብሄድ ወይም ደግሞ ከኔጌቲቭ 9 ወደ ግራ 12 ማለት 9 ሲደመር 12 አድርጌ ከዛ ኔጌቲቭን ቁጭ ማድረግ እችላለሁ 9 ሲደመር 12 21 ነው ኔጌቲቭ እንዳለ ሆኖ ከዛ ቺ 3 እቺ 3 መረረሳት የለባትም እቺ 3 ኮንስታንት ናት ወይም ምንም ቫሪያብል ያለ ያዘች ቁጥር ናት ስለዚህ እዚ ኢኩዌሽን ላይ ደረስኩ ማለት ነው እና እቺ ማለት 21 ኔጌቲቭ 21 x ሲቀነስ 3 እኩል ይሆናል 18 ስለዚህ ስሌታችንን ስንቀጥል ይሄ x ወይም ቫሪያብሏ ለብቻዋ እንድትሆን ነው የምንፈልገው በግራ በኩል ሆና ግን ለብቻዋ እዚህ ጋር 3 አለች ሲቀነስ 3 ወይም ኔጌቲቭ 3 እና እሷን ለማስወገድ ስንል ምን ማድረግ አለብን ያው በፊት ስናደርግ እንደነበረው 3 ብንደምር እቺ ኔጌቲቭ 3 ወይም ሲቀነስ 3 የምትለዋ ወደ 0 ትቀየራለች ማለት ነው ስለዚህ በሌላ ቀለም ላድርጋት ሲደመር 3 በግራ በኩል ካደረኩኝ በቀኝ በኩልም ሲደመር 3 ማድረግ አለብኝ ማለት ነው እዚች ጋር አድርጋት ሲደመር 3 ከዛስ ምን ይሆናል እቺ ኔጌቲቭ 21x የምትለው አትለወጥ አይደል ኔጌቲቭ 21x ትሆንና ሲቀነስ 3 ወይም ኔጌቲቭ 3 ሲደመር 3 0 ነው ስለዚህ 0ን ሳንጽፍ እኩል ይሆናል እንልና 18 ሲደመር 3 እናደርጋለን 18 ሲደመር 3 ስንት ነው 21 አሁን ነገሮችን በጣም በጣም አቃለናል ከፍል አድርገውና ቦታ እንዲበቃኝ አሁን xን ለብቻዋ ለማስቀረት የምናደርገው ጥረት እየተሳካ ነው እዚህ ጋር 21 ወይ ኔጌቲቭ 21 የምትለዋ ኮኤፊሺየንት አለች እሷን ደግሞ ማስወገድ አለብን ለምን x ለብቻዋ ጥርት ብላ እንድትወጣ ነው የምንፈልገው ስለዚህ እቺን ኔጌቲቭ 21 የምትለዋን ለማስወጣት
ይህንን ቁጥር ኔጌቲቭ 21 ን በኔጌቲቭ 21 ማካፈል አለብን ማለት ነው። ስለዚህ በኔጌቲቭ 21 ብናካፍል እዚህ ጋር በቀኝ በኩልም በኔጌቲቭ 21 ማካፈል አለብን። ኔጌቲቭ 21 በኔጌቲቭ 21 ሲካፈል ያው x ትቀራለች ማለት ነው። ለምን ይሄ ኔጌቲቭ 21 እና ኔጌቲቭ 21 ሲካፈል ያው በራሱ ሲካፈል 1 ነው የሚሆነው። 1 ጊዜ x x ይሆናል ማለት ነው። ስለዚህ x-ን እዚህ ጋር እንጽፍና ከዛ ኔጌቲቭ 21 ሲካፈል ለ21 ሲካፈል ለኔጌቲቭ 21 ያው ኔጌቲቭ 1 ነው የሚሆነው። ስለዚህ እዚች ጋር ኔጌቲቭ 1 እንላለን ማለት ነው። መልሳችን x እኩል ይሆናል ኔጌቲቭ 1 ነው። ስለዚህ ትክክል መሆናችንን ለማሳየት በx ፋንታ ኔጌቲቭ 1 እዚ የመጀመሪያ ኢኩዌሽናችን ውስጥ በማስገባት ይሄም አይደለም ለካ የመጀመሪያ ኢኩዌሽናችን እንደውም ይሄ ነበር አይደል? ይሄኛው ነበር የመጀመሪያ ኢኩዌሽናችን። እሱ ውስጥ xን ባየን ቁጥር ኔጌቲቭ 1 በማስገባት በግራ በኩልም በቀኝ በኩልም አንድ አይነት ቁጥር እንደምናገኝ ማረጋገጥ እንችላለን ማለት ነው። xን ባየን ቁጥር ኔጌቲቭ 1 እንክተት በመጀመሪያ በግራ በኩል ሲሆን ኔጌቲቭ 9 ሲቀነስ 9 ጊዜ ኔጌቲቭ 1 ሲቀነስ 6 አይደለ እኩል ይሆናል ይለናል። የግራውን በመጀመሪያ ግራውን ልስራና ከዛ ወደ ቀኙ መጣለው ትንሽ ቦታ እንዲበቃኝ እዚህ ጋር ከፍል አድርግ። ስለዚህ በግራ በኩል ኔጌቲቭ 9 ሲቀነስ እዚች ጋር ኔጌቲቭ ማለት 9 ጊዜ ቅንፍ ውስጥ ያሉት ነው በመጀመሪያ መነሳራ ሁሌ 9 ጊዜ ኔጌቲቭ 1 ያው ኔጌቲቭ 9 ነው። ከዛ ሲቀነስ 6 ይለናል። ቅንፉ እስካሁን ስላለ ቅንፉ ውስጥ ያሉትን እንጨርስ ስለዚህ ኔጌቲቭ 9 ሲቀነስ 6 ይሆናል ማለት ነው። ኔጌቲቭ 9 ሲቀነስ 6 ኔጌቲቭ 15 ነው። ስለዚህ ይሄ ሳይነካ ኔጌቲቭ 15 እንላለን። ይሄ እንግዲህ እንደምታውቁት እዚች ጋር ኔጌቲቭ ሲቀነስ ኔጌቲቭ ቁጥር ነው ያለው። እዚች ጋር ኔጌቲቭን 1 እንዳለች ብናስብ ይሄ ኔጌቲቭ 1 ሲ ከኔጌቲቭ 15 ጋር ሲባዛ ኔጌቲቮቹ ይጣፋሉ ማለት ነው። ኔጌቲቭ 1 ሲባዛ በኔጌቲቭ 15 15 ፖዚቲቭ 15 ስለሚሆን ኔጌቲቭ 9 ሲደመር ወይም ፖዚቲቭ 15 ይሆናል ማለት ነው። ኔጌቲቭ 9 ሲደመር 15 ኔጌቲቭ 9 ሲደመር 15 ማለት ያው ልክ እንደ 15 ሲቀነስ 9 ይቆጠራል። 15 ሲቀነስ 9 ስንት ነው? 6። ስለዚህ በግራ በኩል 6 እናገኝተናል። አሁን ደግሞ በቀኝ በኩል ያለውን እንስራ። ይሄንን እንግዲህ በx ፋንታ ኔጌቲቭ 1 ነው የምንከተው። ኔጌቲቭ 1 ደን ስንከት ምን ይመጣል? 3 ጊዜ 4 ጊዜ ኔጌቲቭ 1 ሲደመር 6 ቅንፉ ትልቁ ቅንፍ አለ ማለት ነው እኩል ይሆናል እንበል እዚህ ላይ 3 ጊዜ 4 ጊዜ እንግዲህ እዚህ ጋር እኩል ይሆናል የሚለውን አናውቅም አይደለም። መልሳችን ትክክል እንደሆነ ስናውቅ ነው እኩል ይሆናል ብለን በራሳችን የምንተማመነው። ስለዚህ 3 ማለቴ ኔጌቲቭ 4 ጊዜ ኔጌቲቭ 1 ያው ኔጌቲቭ 4 ይሆናል። እዚህ ጋር ኔጌቲቭ ሆኖ አልራሳም ቅንፉ ውስጥ አሁንም 6 አለች። ከዛ እንግዲህ ጥያቄ ምልክት እርግጠኛ ስላልሆንኩ ነው 3 ጊዜ ከዛ ኔጌቲቭ 4 ሲደመር 6 ማለት 6 ሲቀነስ 4 እንደማለት ነው። ስለዚህ ስንት ነው ማለት ነው 6 ሲቀነስ 4 2 ነው። ዛ እኩል ይሆናል ከን ጥያቄ ምልክት ጋር 3 ጊዜ 6 ስንት 3 ጊዜ 2 ስንት ነው 6 እና 6 በእርግጠኛነት ከ6 ጋር እኩል ነው። ስለዚህ በቀኝም በኩል በግራም በኩል 6 ስለሆነ x በእርግጠኛነት ኔጌቲቭ 1 ነው ዋጋዋ ማለት ነው።